ሄሎ እንዴት ናችሁ? ብርሃን እባላለሁ። ዛሬ ደግሞ ስለ PHP ሴሽንስ ቫሪያብል አሳያችኋለሁ። አብራችሁን ቆዩ። ባለፈው ሳምንት ስለ ጌት እና ስለ ፖስት አይተናል። ዛሬ ደግሞ ስለ ሴሽን ቫሪያብል እናያለን። ሴሽን ቫሪያብል እንደ አለፉት እንደ ጌት እና እንደ ፖስት ፕሪዲፋይንድ ቫሪያብል ነው። ከሌሎቹ የሚለየው አንድ ቦታ ክሬት ካረግ ነው በሁሉም ፔጅ ላይ አክሰስ ማድረግ እንችላለን። ለምሳሌ ሴሽን ቫሪያብልን ለመጠቀም መጀመሪያ ፔጁ ከመጀመሩ በፊት ምንም ነገር ከማውጣቱ በፊት ሴሽን ስታርት ማለት አለብን። ሴሽን ስታርት ብለን ፈንክሽን መጥራት አለብን። ሁለተኛ መስመር ላይ አይቻልም፣ ሶስተኛ መስመር ላይ አይቻልም። አይደል? ሎካል ሆስት ላይ አያስቸግርም፣ ግን ሪሞት ሰርቨር ላይ ሲሆን ያስቸግራል። እንደዚህ ስታርት ስታረጉት ኢረር ከመጣ ይሄንን ከታርጋችሁ መጀመሪያው ላይ መሆኑን እርግጠኛ መሆን አለባችሁ። ከፒኤችፒ አንድ ስፔስ ብቻ ነው የሚቀበለው። ድንገት ካስቸገራችሁ ብዬ ነው። እናንተ ኮምፒውተር ላይ ሴሽን ስታርት እንላለን። ከዛ ሴሽን ቫሪያብል አሬ ነው። ስለዚህ እንዴት መጠቀም እንችላለን ማለት ነው። አሬ ከሆነ ፒኤችፒያችንን ከፍተን HTML-ን ተውት፣ ችግር የለም ሊቀመጥ። ዶላር ካፒታል ሌተር ሴሽን እንልና ኢንዴክሳችን ላይ የፈለግነውን ስም እንሰጣለን። ለምሳሌ ከለር እኩል ይሆናል ሬድ እንለው። ሌላ ሴሽን ኢንዴክስ ደግሞ አድርገን ኔም እኩል ይሆናል ሩት ሲስተም ብለነው አንድ የራን ካረገ ይሄ ፔጅ ቅድም አንድ ፔጅ ነበረን ፈርስት ዶት ፒኤችፒ የሚባል እናጥፋውና ሄሎ ሴሽን ኔም ሄሎ ሳን ኢኮ ሄሎ ዶት ሴሽን ላይ ያለው ነው። እንደምታዩት ከዚህ በላይ ዲክሌርም አላረግነውም ኢኒሻላይዝም አላረግነውም። ይሄን ቫሪያብል ያለው የት ነው? ኢንዴክስ ውስጥ ነው። ከዛን ደግሞ ለምሳሌ ዲቭ እናርግና ኢኮ ዲቭ ኢኮል አለ ማለት ነው። ከፒኤችፒ ውጭ ያደረኩት ይሄን ዲቭ ስታይል ዶት ስታይል እኩል ይሆናል ባክስላሽ ቅንፍ ዶት ሴሽን ከለር ዶት የዛኛው ዶት ከዛን ቅንፍ ዘግተን እንደዚህ ተስፋ አደርጋለሁ ትክክል ነኝ ብዬ አስባለሁ። የዚህኛው ቅንፍ እዚህ ጋር ተዘግቷል። የዚህኛው ኮቴሽን እዚች ጋር ተዘግታለች። እቺኛዋ ከነ ባክስላሿ እዚችኛዋ ጋር ተዘግታለች። ምን ለማለት ነው የፈለኩት በፒኤችፒ ስለጻፍኩት ነው እንጂ HTML ላይ ዲቭ ስታይል እኩል ይሆናል ሬድ ወይም ባክግራውንድ ሬድ ማለት ነው የፈለኩት። ስታይል እኩል ይሆናል ባክግራውንድ ሬድ የሚለው እንዲያወጣልኝና እንዲዘጋልኝ የፈለኩት። ስለዚህ እነዚህ ሁለቱ ኮቴሽኖች እነዚህ እና ከባክስላሹ ኋላ ስታይል እኩል ይሆናል የሚለው ራሱን ችሎ ዲቭ ውስጥ ገብቷል። እቺኛው ኮቴሽን የዚህኛዋ ነች። እቺኛዋ ቀጥሎ ያለችው ኮቴሽን ደግሞ የዚህኛዋ ነች ማለት ነው።
እችኛን እናጥፋት። አሁን ስታርት ዶት ፒኤችፒን ክሬት ብናረግ ፈርስት ዶት ፒኤችፒን ራን ብናረገው ሴሽን የሚባል ቫሪያብል የለኝም ምን የሚለው እውነት ነው። ለምን ፔጁ ከመጀመሩ በፊት ሴሽን ስታርት ማለት አለብን። ይህን ፈንክሽን ካልጠራን ሴሽንም መጠቀም አንችልም። ስታርት እንደምታዩት ከለሩን ሬድ አድርጎልኛል። ስታይል ላይ ባክግራውንድ ሬድ ስላልኩት ስሜንም ሩት ሲስተም የሚለውንም ከሴሽን ላይ አውጥቷል። ነገር ግን መጀመሪያ ይሄንን ፔጅ ራን በማድረጋችን ነው ሴሽን ቫሪያብል ይሄ ብራውዘሩ ተዘግቶ ሲከፈት ይጠፋል። ለምሳሌ ሎካል ሆስት PHP ቱቶሪያል ፈርስት ዶት PHP ራን ስናደርገው እንደዚህ የሚባል ኪ ያለኝም ምን የሚለው ለምን ኢኒሻላይዝ አልተደረጉም እነዚህ ከለር እና ኔም መቼ ነበረ ቅድም ኢኒሻላይዝ የሆኑት ኢንዴክስን ስንከፍት ኦልሬዲ ኢኒሻላይዝ ሆኑ። አሁን ስታርት ዶት PHP ነው አሁን ስንከፍት ለምንድን ነው ስታርት የምለው ፈርስት ዶት PHPን ስንከፍት በቀይ ባክግራውንድ ሩት ሲስተም የሚለው መጥቶልናል። ይሄን ይመስላል ሴሽን ቫሪያብል። ሌላም ፔጅ ላይ ሄደር ላይ ፉተር ላይ ሄደን አውጣልኝ ብንለው በዚህ መልኩ ሁሉም ፔጆች ላይ ሴሽን ስታርት ባለን ቁጥር ይሄንን ቫልዩ ወይም ሌላ ቦታ መቀየር እንችላለን። አሁን ፈርስት PHP ላይ ሄደን ደግሞ ኢኮ ከማድረጋችን በፊት ሴሽን ከለር ካሁን በኋላ ግሪን ነው ብንለው ፈርስት ፔጅ ላይም ሄደን ሆም ፔጅ ላይም ሄደን ይሄ ቫልዩ ኦልሬዲ ተቀይሯል። ስለዚህ ሁሉም ፔጅ አክሰስ ማድረግ ይችላል። ለምሳሌ ዩዘር ሎጊን ማድረጉንና አለማድረጉን ማወቅ ብንፈልግ ልክ ይሄንን እናጥፈው። ይሄን ፎርም ልክ ፖስት ስናደርግ ይሄን ታይፕ ፓስወርድ እናድርገው። ፓስወርድ ኔም ፓስወርድ ኢንዴክስ ሄደን ሩት ሲስተም ብለን ፓስወርድ ራን ስናደርግ ሄሎ ሩት ሲስተም ይመጣልን። እሺ ፈርስት ፔጅ ጋር እንሂድና ፖስት ቫሪያብልን እንዴት እንደምንጠቀም አሳይቻችኋለሁ። ከፖስት የተቀበለውን ቫሪያብል ሴሽን ትክክል ነው ብለን አስበን ነው መጀመሪያው ሎጊን ሲስተም ስንሰራ ዳታቤዛችንን ቼክ እናደርጋለን። ዩዘር ኔም ነው ፓስወርዱ ዳታቤዛችን ላይ ካለ ነው ሴሽን ክሬት የምናደርገው። ከዛም በኋላ ሴሽን ቫሪያብል ዩዘር አይዲውን ከዳታቤዛችን ላይ ሴቭ እናደርጋለን። ለጊዜው የምንፈልገው ኔም ነው። ኔም እኩል ይሆናል ከፖስት ላይ የተቀበልነውን ኔም። PHP ላይ ማስተዋል ያለባችሁ ሲንግል ኮት ከተጠቀምን ሲንግል ኮት ነው የምንዘጋው። ደብል ካደረግን በደብል ነው የምንዘጋው እንጂ በሁለቱም መጠቀም እንችላለን። ሴሽን ፓስወርድ ፓስወርድ ሴሽን ላይ ሴቭ አይደረግም። ለጊዜው ግን እናድርገው። ጥፋት ነው ይሄ። ፓስወርድ ከተቀበልን በኋላ ሴቭ ማድረግ እንችላለን። ምንም አልሰራልንም። ምንድነው የሚያደርግልን? ልክ ሰብሚት ስንል የተቀበለውን ቫሪያብል ኔም ላይ ያደርግልናል። ከዛን ሁሉም ፔጆች ላይ ወይም ሄደር ላይ ሄደን ለምሳሌ ናቪጌሽን ባራችን ላይ ሄደን እዚህ ጋር አንድ ሊስት አይተን እንጨምር። ዩዘር ኔም እኩል ይሆናል እንበልና PHP እንክፈት። PHP እንዝጋ። እዛ መሀል ላይ ሄደን ኢኮ ሴሽን ኔም ሰሚኮለን ምንም የለ። ኢንዴክስ ላይ ሄደን አሁን ዩዘር ኔም ኢኳልስ ቱ
ሩት ሲስተም የሚለውን ኢሜል አውጥቶልናል። ኢንዴክስ ወይም አሁን ሌላ ምን ፔጅ አለን? አባውት የሚባል ፔጅ ቢኖረን አዲስ ፋይል ክሬት እናደርግና አባውት ዶት ፒኤችፒ የናቪጌሽን ባር ኮፒ አባውት ማለት ሪኩዌር መጠቀም እንችላለን። ኢንክሉድ ፓርት nav ዶት ፒኤችፒ ከዛን አባውት አስ ብለን ብናዘጋጀው አባውት ፔጃችንን አባውት ዶት ፒኤችፒን ስንከፍት ሴሽን የሚባል ቫሪያብል የለኝም ነው የሚለው። ስለዚህ ምንድነው ብያቸዋለሁ? ሴሽን ስታርት ማለት አለብን ሁሌ ሴሽን ለመጠቀም። አባውት አስ ፔጅ ላይ እንደዚህ ዩዘርኔማችንን እንትን ብሎልናል። ሎጊን ካላረገ ወደ ኢንዴክስ እንዲመለስ ብንፈልግስ አባውት ፔጅ ላይ ሆነ ሎጊን ያላረገ ሰው ይሄንን እንዳያየው ከፈለግን ምን እናደርጋለን? ኢንክሉድ ከማድረጉ በፊት ኢፍ እስቲ ይሄንን ኮፒ እናድርገውና መጀመሪያ እንዝጋው። ረን ብናደርገው ኢረር ነው ዲፍረንት ኪ ኔም። ስለዚህ ይሄንን ቼክ ረን ከማድረጋችን በፊት ኢፍ ሴሽን ኔም ኢዝ ሴት የሚባል አሪያ አለ ወይ ብለን ቼክ እናደርጋለን። ትሩ ከሆነ ይቀጥልና ፎልስ ከሆነ ምናርክ ሪዳይሬክት ባክ። ሪዳይሬክት የምናደርገው ከፈለግን በኤችቲኤምኤል ነው። ጠፍቶብኛል። ሪዳይሬክት እንዴት ነበር? ሎኬሽን ዶት ባክ አይደለም፣ ሄደር ዶት ሎኬሽን ይሆናል ኢንዴክስ ዶት ፒኤችፒ መሰለኝ። እንደዚህም አይደለም። በፊት ተጠቀም የነበረው እንዴት ነው? ይሄን ፒኤችፒ እዚህ ጋር ዘጋውና እቺን ፒኤችፒ እዚህ ጋር ከፍቼ ኦሬዲ ለዚህ የተዘጋ እዚህ ጋር አለ። ስለዚህ እዚህ ጋር መጥቼ ሜታ ታግ አለ የኤችቲኤምኤል እንደዚህ አረጋለሁ። ወዴት ይሄድ? ወደ ኢንዴክስ ዶት ፒኤችፒ ኢንዴክስ ፒኤችፒ ላይ እዛም ኤረር አለ፣ ግን እንደምታዩት ወደ ኢንዴክስ ፒኤችፒ መጥቷል። ፈርስት አባውት ፒኤችፒ ስንሄድ ወደ ኢንዴክስ ፒኤችፒ መልሰናል፣ ምክንያቱም ኔም የሚባል ኪ ስለሌለ። ከዛን ይሄንን ሰብሚት ስናደርግ ደግሞ ወደ ፈርስት ወስዶናል። አባውት ፒኤችፒን ስንከፍት እንደምታዩት አባውት አስ ተከፍቶልናል። እንደገባችሁ ተስፋ አደርጋለሁ። ካልገባችሁ ኮሜንት ላይ ጻፉልኝ። ሴሽን ቫሪያብል ይሄንን ይመስላል። ያው በአንድ ምሳሌ ለማየት ሞክረናል። ያው ሎጊን ሲስተሙን እንዳታምኑት ብዙ ስህተት ያለበት ነገር ግን ምንድነው ላሳያችሁ የፈለኩት ሴሽን ቫሪያብል አንድ ቦታ ዲክሌር ካደረግ ነው የትኛውን ፋይል ላይ ከተጠቀምነው ሴሽን ስታርት የሚለውን ፋንክሽን ጠርተን የትኛውን ፔጅ ላይ ሼር አድርገን መጠቀም እንችላለን ማለት ነው። ዩዘር ኔም ወይም ዩዘር ሴሽን አውተንቲኬሽን ለዚህ ጥሩ ምሳሌ ነው ብዬ አስቤ ነው። ቪዲዮን ከወደዳችሁት ላይክ፣ ሰብስክራይብ አድርጉ፣ ፔጁን ሼር አድርጉ፣ ቪዲዮን ለሌሎች አጋሩ። ያው እናንተ ጋር ካልጠቀማችሁ ሌሎች ሰዎች ሊጠቅማቸው ስለሚችል ሼር ማድረጉ በጣም ጥሩ ልምድ ይመስለኛል። በሌላ ቪዲዮ እንገናኛለን። ቻው።